ሰላም ተናስተልን እንደምን አረፈዳችሁ ወገኖች ይህ የማለዳ ዜና ነው ከእለቱ ዜና ጋር ዘላለም ገብሬ አብራችሁ ቆያለሁ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አባሉ በጥይት ተመተው መገደላቸውን አስተውቋል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የቢሾፍቱ ከተማ የአዳ አምርጫ ወረዳ አንድ ቀበሌ ሊቀመንበር የነበሩት ግርማ ሞገስ ትላንትና እሁድ ምሽት በተተኮሰ ጥይት መገደላቸውን በይፋዊ የፌስቡክ ገጹ አሳውቋል ኢዜማ አባል በማን እንደተገደሉ በግድያው ዙሪያ ዝርዝር መረጃ ማልሰጠም ፓርቲው የተፈጸመውን የግድያ ወንጀል ያወገዘ ሲሆን ተጨማሪ መረጃዎች አሰባስቦ እንደጨረሰ ዝርዝር ጋዜጣዊ መግለጫ እንደሚሰጥም አስታውቋል የኢዜማ በዛሬው ዕለት በአዲስ አበባ ከተማ የምርጫ ቅስቀሳ በማድረግ ይፋ መጀመሩንም አስታውቋል ፓርቲው በከተማዋ ሁለት በሁለት አቅጣጫዎች በትልልቅ ባሶች ነጻ ትራንስፖርቶች አገልግሎት በመስጠት በባስ ውስጥ የፓርቲው ምክትል መሪ የፓርቲው ሊቀመንበር ዋና ጸሐፊው በመገኘት ከህብረተሰቡ ጥያቄ በመቀበል ምላሽ በመስጠት ቅስቀሳ መጀመሩንም ገልጿል ይህ ስራ በዚህ ሳምንት ይቀጥላልም ተብሏል ኢዜማ በዛሬው የመጀመሪያው ቀን የምርጫ ቅስቀሳ መንገጠመው ከሽሮ ሜዳ በተነሳ የቅስቀሳ መኪና ጋር ተያይዞ የፌደራልና የአዲስ አበባ ፖሊስ አባላት ቅስቀሳ ማድረግ እንደማይቻልም ክልከላ አድርገዋል ፓርቲው ለምን ቅስቀሳ ማድረግ እንደተከለከለ የፖሊስ አባላቱ የተጠየቁ ሲሆን የፖሊስ አባላቱ የምርጫ ቅስቀሳ እንደተጀመረ እንደማያውቁም ገልጸዋል የፖሊስ አባላቱ ለሐላፊዎቻቸው ደውለው ሐላፊዎቹ በሰጡት ምላሽ ዛሬ የእጩ ምዝገባ ቀን እንጂ የቅስቀሳ ማስጀመሪያ ቀን በአለም ሆኑ ቅስቀሳ ማድረግ አይቻልም ብለው ከልክለዋቸዋል ፓርቲው ከዛ አከባቢ ውጪ ባሉ ሌሎች ቦታዎች ግን ቅስቀሳ ማድረግ መቻሉንም ገልጿል ቀዳሜ በይፋ የምርጫ ክንውን ማስጀመሪያ መርሃ ግብር እንደሚኖርም አሳውቀዋል ከዚህ በኋላ በክልል ያሉ አባላት ቤት ለቤት እየሄዱ አጫጭር ጽሑፎችን እየሰጡ ቅስቀሳም ያደርጋሉም ብሏል የኦሮሞ ፌደራሊስት ኮንግረስ ኦፌኮ የምርጫ ቅስቀሳ ዛሬ አልተጀመረም ፕሮፌሰር መራራ ጉድና እንዳሉት ፓርቲው መንግስትን ለጠየቃቸው ጥያቄዎች ምላሽ ባለመስጠቱ ምላሽ እስኪሰጥ ድረስ እየጠበቀ መሆኑንም አሳውቀዋል ዛሬ በኢትዮጵያ ብሔራዊ ምርጫ ቦርድ የጊዜ ሰሌዳ መሰረት የምርጫ ቅስቀሳ የምርጫ ዘመቻ የሚጀመርበት ቀን ነው ተብሏል ፓርቲዎች እያደረጉት ያሉትን እንቅስቃሴ ደውለንም ጠይቀናል ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ኢትዮጵያ ትክፋ ኢትዮጵያ ለህብር ኢትዮጵያ ፓርቲ የደወለ ሲሆን አማራሮቹ ዛሬ የምርጫ ቅስቀሳ እንዳልተጀመረም ገልጸዋል ነገር ግን ፓርቲው ምርጫ ቅስቀሳ ዘመቻ ለመጀመር ሰፋ ያለ ዝግጅት እያደረገ እንደሚገኝም አሳውቋል በዚህም ሳምንት የምርጫ ቅስቀሳ እንደሚጀመር ተገልጿልናል ብለዋል የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ የፓርቲውን አማራሮች በስልክ አግኝተን ያነጋገርናቸው ሲሆን ኢሃፓ ለምርጫው ቅስቀሳ ዛሬ እንዳልተጀመረም ገልጸውልናል ነገር ግን ኢሃፓ ለምርጫ ቅስቀሳ የሚሆን ቅድመ ሁኔታዎችን የማመቻቸት እንዲሁም ሌሎች ሰፊ ዝግጅቶችን እያደረገ እንደሚገኝም አሳውቀዋል በአንድ ሳምንት ጊዜ ውስጥ ወደ ቅስቀሳ ይገባል የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ በቅርቡ ከመድረክ በይፋ ለተለየው ኢሶዴፓ የምርጫ ቅስቀሳውን በተመለከተ ጥያቄ አቅርበን ነበርም ብለዋል ምርጫም ቅስቀሳ እንዳልተጀመረም አሳውቀዋል ፓርቲው ወደፊት ቀስ ብሎ የምርጫ ቅስቀሳውንም እንደሚጀምርም ተናግረዋል በስድስት ወር ጊዜ ውስጥ 449 ሰዎች በትራፊክ አደጋ ሞተዋል የአማራ ክልል ፖሊስ ኮሚሽን የመንገድ ትራንስፖርት ደህንነት መምሪያ እንዳሳወቀው በአማራ ክልል ፖሊስ ኮሚሽን የመንገድ ትራፊክ ደህንነት መምሪያ ትራፊክና ስታቲስቲክስ ባለሙያ ምክትል ኢንስፔክተር ሰጠኝ አለሙ የትራፊክ አደጋ አሳሳቢ እየሆነ መምጣቱንም ጠቁመዋል ባለፈው 6 ወራት 1121 የትራፊክ አደጋ መመዝገቡን አሳውቀዋል በዚህም 449 ሰዎች ህይወታቸውን አጥተዋል 461 ሰዎች ከባድ የአካል ጉዳት ደርሶባቸዋል 487 ሰዎች ደግሞ ቀላል የአካል ጉዳት ደርሶባቸዋል ከ28.5 ሚሊዮን ብር በላይ የሚገመት ንብረትም ወድሟል ለአደጋዎች መከሰት ምክንያት ከ29 በላይ የትራፊክ አደጋዎች መንስኤዎች ተለይተዋል ይሁን እንጂ በቀዳሚነት ከፍጥነት ወሰን በላይ በማሽከርከር ብቻ 234 አደጋዎች ደርሰዋል ለእግረኞች ቅድሚያ ባለመስጠት 206 አደጋዎች ደርሰዋል ይህ ደግሞ ከምንም በላይ የአሽከርካሪዎችን የማሽከርከር ብቃትና የስነ ባህሪ ጥያቄ ውስጥ የሚያስገባ መሆኑንም ምክትል ኢንስፔክተር ሰጠኝ አለሙ ገልጸዋል አደጋውን ለመቀነስ
ተደጋጋሚ የግንዛቤ ፈጠራ ስራ ቢከናወንም አጥጋቢ ውጤት አለመገኘቱን ነው ያስረዱት። አደጋው እየተባባሰ በማምጣቱ የጋራ መፍትሄ እንደሚሻም ተናግረዋል። ይህ ማለዳ ነው። ህገወጥ የጥይት ተኩስና የንግድ ተግባራትን የሚፈጽሙ አካላትን ጥብቅ ማሳሰቢያ ተሰጣቸው። የምስራቅ ጎጃም ዞን የደጀን ወረዳ ፖሊስ ጽፈት ቤት ህገወጥ የጥይትና ተኩስና ህገወጥ ንግድ ተግባራትን የሚፈጽሙ ግለሰቦችን ከድርጊታቸው እንዲቆጠቡም አሳስቧል። ከጥቅምት 24 ቀን 2013 ዓ.ም ጀምሮ በወረዳው በተለያዩ ቀበሌዎች በሰርግ በተስካር በልደት እንዲሁም በምሽት ህገወጥ የጥይት ተኩስና ህገወጥ የንግድ ዝውውር መበራከቱን ፖሊስ ገልጿል። የወረዳው ፖሊስ ጽፈት ቤት አደረጃጀትን በመፍጠር ችግሩን ከመንጩ ለመፍታት እየሰራ ነው ተብሏል። በተደረገው እንቅስቃሴ 1080 ፓልመ ባለ 20 ሊትር የምግብ ዘይት፣ 300 ኩንታል ሲሚንቶ፣ 6 ሽጉጥና አንድ ክላሽ ከመሰል ጥይቶች ጋር በቁጥጥር ስር ማዋሉን መቻሉንም ጽፈት ቤቱ አሳውቋል። እየተሰራ ባለው ስራ በቤት ሰብሮ ስርቆትና በተቋማት ዘረፋ የተሰማሩ ግለሰቦች እጅ ከፍንጅ በመያዝ በፍርድ ቤት ቅጣት እንዲተላለፍባቸውም ተደርጓል ተብሏል። ህገወጥ ተግባራት ለመቆጣጠር የሚደረገው እንቅስቃሴ ጠንካራ ቢሆንም የትጥቅ አደረጃጀት አዋጁ ክፍተቶች ያሉበት በመሆኑ የጥይት ተኩስን ማስቆም እንዳልቻሉም ፖሊስ ገልጿል። ህገወጥ ተግባራት ላይ የተሰማሩ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባ ጥብቅ ማሳሰቢያ እንደተሰጠ የደረጀን ወረዳ ኮሙኒኬሽን ቢሮ ገልጿል። ይህ ማለዳ ነው። ዛሬ የካቲት 8 የና አቶ ጀዋር መሐመድ ጠበቆች በረሃብ አድማ ላይ ለሚገኙት እስረኞች ህክምና ጉዳይ አስመልክቶ ጉዳዩን ለሚያዩ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቤቱታቸውን አቀርበው ነበር። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት እና አቶ ጀዋር መሐመድ በግል ሐኪሞቻቸው እንዲሁም በፈለጉት የግል ሐኪም ተቋም መከታተል እንደሚችሉ አጽንኦት ሰጥቶ ትእዛዝ አስተላልፏል። ከቀናት በፊት አቶ በቀለ እያደረጉት በሚገኘው የረሃብ አድማ ምክንያት በጠና ታመው ወደ ህክምና ተቋም ሊወሰዱ ሲሉ እንዳይሄዱ ማረሚያ ቤቱ ከላይ በመጣ ትእዛዝ ከልክሎ እንደነበር የህክምና ክትትል የሚያደርጉላቸው ዶክተር አሊሌ ጀማል መግለጻቸውም ይታወሳል። በተጨማሪ ሐኪሞቻቸው ባለው ሁኔታ ተገደው ለእነ አቶ ጀዋር መሐመድ የሚያደርጉትን የህክምና ክትትል ማቋረጣቸውን እንደገለጹም ተገልጿል። በኢትዮጵያ 426 አይነት ጥቅም ላይ ሊውል የማይችሉ የጸረ ተባይ መድኃኒት ማከማቻዎች እንዳሉ ተገለጸ። በአያያዝ ጉድለትና የመጠቀሚያ ጊዜያቸው አልፎባቸዋል። ከተከማቹ ኬሚካሎች ውስጥም 80 በመቶዎቹ አለመወገዳቸውን የፌደራል መንግስት የግዥና ንብረት አስተዳደር ኤጀንሲ አስታውቋል። ኤጀንሲው በአዘጋጀው አውደ ጥናት ላይ እንደተገለጸው በኢትዮጵያ የጸረ ተባይ ኬሚካል ላብራቶሪ በሀገር ውስጥ ባለመኖሩ በአያያዝ ምክንያት የሚበላሹ የመጠቀሚያ ጊዜ ያለፈባቸውና የስቶክሆልም ክልከላ በመጻረር ምክንያት ጥቅም ላይ ሊውሉ የማይችሉ በርካታ ጸረ ተባይ ይገኛሉም ተብሏል። በአዲስ አበባ ዩኒቨርሲቲ የኬሚስትሪ መምህር ዶክተር መስፍን ረዲ በአውደ ጥናቱ ላይ እንደገለጹት በኢትዮጵያ 426 ጥቅም ላይ ሊውሉ የማይችሉ ጸረ ተባዮች አሉ ብለዋል። ይህ በመንግስት ክምችት ያለ ሲሆን በዝቅተኛ የእርሻ ስራ ላይ ያሉ እና በግለሰብ ደረጃ ያሉ 80 በመቶዎች አልተወገደም ብለዋል ዶክተር መስፍን። በመንግስትም ይሁን በግለሰብ የተለያዩ አገልግሎት ወደ ሀገር ውስጥ የሚገቡ የጸረ ተባይ እና ኬሚካል ጉዳት ሆነ የጥቅም ሁኔታዎችን የሚያረጋግጥ ላብራቶሪ በኢትዮጵያ አለመኖሩም ዶክተር መስፍን ተናግረዋል። የፌደራል መንግስት የግዥና ንብረት አስተዳደር ኤጀንሲ ዋና ዳይሬክተር ሀጂ ኢብሳ በበኩላቸው ችግሩ መፍታት የሚያስችል ወጥ የሆነ ጥናት የለንም ብለዋል። ችግሩ በዘላቂነት ለመፍታት እና የኬሚካል ፍንዳታን እንደ ሌሎች ሀገር አይነት ችግር እንዳይገጥመን ጥናት ጀምረናል ብለዋል ዳይሬክተሩ። በመንግስት የሚተዳደሩ ኢንተርፕራይዞች የ780 ቢሊዮን ብር እዳ እንዳለባቸው ተገለጸ። በመንግስት የሚተዳደሩ ኢንተርፕራይዞች የ780 ቢሊዮን ብር እዳ እንዳለባቸው የገንዘብ ሚኒስትር አቶ አህመድ ሺዴ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅቶት ትኩረትን በፖሊሲ ጉዳዮች ዙሪያ አድርጎ በተከታታይ በሚያቀርበው ውይይት ላይ ገልጸዋል። በእዳ በመዘፈቃቸው ለውጥ ያስፈልጋቸዋል ብሎ መንግስት ከለያቸው ኢንተርፕራይዞች መካከል የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ኤሌክትሪክ ኃይል አገልግሎት፣ የኢትዮጵያ
የምድር ባቡር ኮርፖሬሽን ኢትዮ ኢንጂነሪንግ ግሩፕ ወይንም ሜቴክ የኬሚካል ኢንዱስትሪ ኮርፖሬሽን የኮንስትራክሽን ስራዎች ኮርፖሬሽን እንዲሁም የስኳር ኮርፖሬሽን ዋነኞቹ እንደሆኑ ተጠቁማል። እነዚህ ኢንተርፕራይዞች ላለፉት 10 አመታት ከኢትዮጵያ ንግድ ባንክ የብድር አቅርቦት ሲያገኙ የነበረ ሲሆን ከእነዚህ ኢንተርፕራይዞች ውድቀት በቀጥታም ሆነ በተዘዋዋሪ በፋይናንስ ተቋማት ላይ ጫና ሲፈጥር ቆይቷልም ብለዋል። የኢትዮጵያ አየር መንገድና ኢትዮ ቴሌኮም በጥሩ አፈጻጸም ላይ ስላሉ በዚህ ሪፎርም አለመከታታቸውንም አንስተዋል። ኢንተርፕራይዞቹ አሁን ያሉበት የፋይናንስ ሁኔታ እዳቸውን እና የካፒታል አስተዳደራቸው ሁኔታ እየተዳሰሰ በመሆኑ ጥናቶችም ተዘጋጅቷልም ሲሉም ተናግረዋል። ኢንተርፕራይዞቹ አሁን ያሉበት የፋይናንስ ሁኔታ እዳቸውን እና የካፒታል አስተዳደር ሁኔታ እና የዳሰሳ ጥናት ተዘጋጅቷልም ብለዋል ሚኒስትሩ። በመንግስት የሚተዳደሩ ኢንተርፕራይዞች ላይ ለውጦችን ማካሄድ ያስፈልገው በማይክሮ ኢኮኖሚክስ የሚታየውን አለመመጣጠን ለማስተካከል ያለመ መሆኑን በውይይቱ ጠቅሰዋል። ይህ ማለዳ ነው። ሱዳን የኢትዮጵያ ጦር ኃይል ድንበርን ተሻግሮ ወረራ ፈጽሞብኛል ስትል ከሰሰች። የሱዳን የውጭ ጉዳይ ሚኒስቴር ትናንት የካቲት 7 ቀን 2013 ዓ.ም ባወጣው መግለጫ እንዳስታወቀው ድርጊቱ በሁለቱ ሀገራት መካከል የነበረውን የድንበር ውዝግብ የሚያባብስ ነው ማለቱን ሮይተርስ ዋቢ አድርጎ ዶቼ ቬለ ዘግቧል። ኢትዮጵያ የሱዳንን ድንበር ተሻግራ መግባቷን አሳዛኝ ነው ያለው መግለጫው ውጤቱን አደገኛና ተቀባይነት የሌለው በመሆኑ በቀጠናው ደህንነት ላይ አለመረጋጋት ላይ አሉታዊ ተጽዕኖ ያሳድራልም ተብሏል። ኢትዮጵያ የሱዳን የውጭ ጉዳይ ሚኒስትር ባወጣው መግለጫ ላይ እስካሁን ምንም የሰጠችው ምላሽ ባይኖርም ከዚህ ቀደም እጅግ በተደጋጋሚ ሱዳን የኢትዮጵያን ድንበር ጥሳ መግባቷን በመግለጽ የሀገሪቱ ጦር ስፍራውን ለቆ ወደ ነበረበት እንዲመለስ ስታሳስብ ቆይታለች። በተጨማሪም ኢትዮጵያ የድንበር ላይ ችግሩን በውይይት ይፈታ ዘንድ በቅድሚያ የሱዳን ጦር ኃይል የተቆጣጠራቸውን አካባቢዎች ለቆ በመውጣት እንዳለበት ስታሳስብ ቆይታለች። አሁንም እያሳሰበችም ትገኛለች። ይህ ማለዳ ነው። ትላንት የተገደሉት የኢዜማው አባል ማስፈራሪያና ዛቻ ይደርስባቸው እንደነበር ተገለጠ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የቢሾፍቱ ከተማ የአድአ ምርጫ ወረዳ አንድ ሊቀመንበር አቶ ግርማ ሞገስ የተገደሉት መኖሪያ ቤታቸው አካባቢ በተተኮሰ ጥይት መሆኑንም ተገልጿል። የኢዜማ ህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንደገለጹት አቶ ግርማ ከዚህ ቀደም በአካባቢው ከሚያደርጉት የፖለቲካ እንቅስቃሴ እንዲታቀቡ ማንነታቸውን ከማያውቋቸው ሰዎች ማስፈራሪያዎችና ዛቻ ይደርስባቸው እንደነበረም ለፓርቲው ሪፖርት አቅርበው ነበር። ፓርቲው በቀረበው ሪፖርት መሰረት ክትትል ሲያደርግም እንደነበረም ተናግረዋል። ትናንት ምሽት የተፈጸመው ግድያ ሲደርስባቸው ከማስፈራሪያና ዛቻ ጋር ይያያዛል ወይንም አይያያዝም የሚለውን ጉዳይ ማጣራት እንደሚያስፈልገውም አቶ ናትናኤል ገልጸው ኢዜማ ማጣራቱን ተደርጎ እንዳበቃ በይፋ እንደሚገልጽ ዛሬ ምሽት ከቢቢሲ አማርኛ ጋር ከነበራቸው ቆይታ ጋር አሳውቀዋል። ኢዜማ ከግድያው ጋር በተያያዘ ከመንግስት ኃላፊዎችና ከአካባቢው ፖሊሶች ጋር ንግግር ያደረገ እንደሚገኝም አሳውቀዋል። ይህ ማለዳ ነው። ብልጽግና ፓርቲ ዶክተር አብይ አህመድን የፓርቲው ማኒፌስቶና የምርጫ መወዳደሪያ ምልክትን ዛሬ ይፋ አድርጓል። የፓርቲው ፕሬዝዳንት የፓርቲውን ማኒፌስቶና ይፋዊ የምርጫ መወዳደሪያ ምልክት ይፋ ያደረጉት በሸራተን አዲስ እየተካሄደ በሚገኘው መርሃ ግብር ላይ ነው። የብልጽግና ፓርቲ ይፋዊ የመወዳደሪያ ምልክት እየበራ ያለ አምፖል መሆኑንም ተጠቁሟል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በምርጫ 2013 እንደሚሳተፍ ፕሮፌሰር መራራ ጉዲና ለአልአይን ዜና ማሰራጫ ድረገጽ ከቀናት በፊት አረጋግጠዋል። መንግስት ካላስለወጠን በስተቀር ከምርጫ አንወጣም ብለዋል። ነገር ግን የኦፌኮ በምርጫው መወዳደር ሁኔታ በመንግስትም እንደሚወሰን ፕሮፌሰሩ ገልጸዋል። ምርጫው ነጻና ፍትሃዊ ይሆን ዘንድ ፓርቲው የሚያነሳቸውን መሰረታዊ ጥያቄዎች አሉ ብለዋል። በሺዎች የሚቆጠሩ አባላቶቹ፣ ደጋፊዎቹና አመራሮቹ ከእስር እንዲፈቱለት የተዘጉ ቢሮዎቹ እንዲከፈቱለት በምርጫ ቦርድ ለአስመራጭነት የመረጣቸው አካላት ብቃት አቅምና ገለልተኛነት ላይ ቅሬታ አለው። ፕሮፌሰር መራራ ጉዲና ምርጫ ቦርድ በአስመራጭነት የመረጣቸውን አካላት ዝርዝር ለፓርቲው ተልእኮ መመልከታቸውን አሳውቀዋል። በዝርዝሩ ኤሌክትሪሽያን፣ ተላላኪ፣ እንጨት አውራጅ፣ ስራ አጥ በሚል የሙያ ዘርፎች የተሰማሩት ኢትዮጵያውያን መካተታቸውን ገልጸዋል። ኢትዮጵያውያኑ መናቄ ሳይሆን ምርጫ ለማስፈጸም መንግስት የሚመርጥ አካል እንዴት ታሰማራለህ ሲሉ የምርጫውን ተአማኒነት ተጠይቆ ውስጥ የሚከት ስራ መሰራቱንም ተናግረዋል። ቦርዱ ዳግም እንዲዋቀርና ከአሁን ቀደም በተቃዋሚ ጎራ ተሰልፈው ጉልህ
ፖለቲካዊ እንቅስቃሴ ሲያደርጉ በነበሩ ሰዎች እንዲመራ መደረጉን ለምርጫው ነጻና ፍትሃዊ ዋስትና አድርጎ መወሰዱን እንደሚቸግራቸውን ፕሮፌሰሩ አስረድቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ በምርጫ አስፈጻሚዎች ላይ በፓርቲዎች ላይ ለሚነሳ ቅሬታ የሰጠው ዝርዝር መግለጫ ተሰጥቷል። ይህ ማለዳ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የተመለመሉ የምርጫ ክልል አስፈጻሚዎችን በተመለከተ ፓርቲው ባቀረቡት ቅሬታ ላይ የተሰጠው ውሳኔ መርምሮ የሚከተሉትን ውሳኔዎችንም ወስኗል። ከአስሩ መካከል 3 ፓርቲዎች ዝርዝር አስተያየት ያቀረቡ ሲሆን የቀሩት የምርጫ አስፈጻሚው ገለልተኛ አይደለምና የሌላ ፓርቲ አባል ነው በማለት የቀረቡ አቤቱታዎች ሲኖሩ ያለምንም ማስረጃዎች የቀረቡትን አቤቱታዎች ቦርዱ ያልተቀበለ ሲሆን ለምሳሌ ግን የፓርቲው አባልነት የከፈሉትን ማስረጃ የቀረበባቸውን አስፈጻሚና ካስፈጻሚነት ተሰርዟል። የምርጫ አስፈጻሚው የራሴ አባል ነው በማለት ማረጋጋጫ ያቀረበ ፓርቲ በአቤቱታው መሰረት አባሎቼ ናቸው ያሉት ካስፈጻሚነት እንዲሰረዙም ተደርጓል። በዞናችን ላሉት ምርጫ ክልሎች ያስፈጻሚዎች ዝርዝር አልተካተቱም በሚል ላቀረቡት ቅሬታዎች በሶስተኛ ዙር እንደሚላክ እና እንደሚገለጽም ተወስኖላቸዋል። የማይታወቁ አስፈጻሚዎች ናቸው በሚል ቅሬታ ለቀረበው ቅሬታ ምርጫ ቦርድ የኦፕሬሽን ክፍል አድራሻቸውን አጣርቶ በሶስተኛ ዙር እንዲላክ እንዲደረግም ተወስኗል። የሥራ ፈጠራ ኮሚሽን እና ማዕከላዊ ስታቲስቲክስ ባለስልጣን ከመጡ ዝርዝር ውስጥ ምልመላው መከናወኑን አልነበረበትም የሚል አቤቱታ የቀረበ ሲሆን ተቋማቱ የመንግስት ተቋማት መሆናቸውን ብቻ የሚመለመሉ ሰዎች ዝርዝር መካተት የለበትም የሚለው ውሳኔ ቦርዱ አልተቀበለውም። የኢትዮጵያ ምርጫ ቦርድ ይህ ማለዳ ነው። ለስካሁን የነበሩን ዜናዎች እነዚህ ነበሩ። በነገው ዕለት እስከምንገናኝ መልካም ዕለት ይሁንላችሁ እያልን እንሰናበታችኋለን። ይህ ማለዳ ነው።